ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች ዛሬ እንግዲህ ይላችሁ የመጣሁት የፋይናንሻል ማኔጅመንት 1 ቻፕተር 5ን ኮስት ኦፍ ካፒታል የሚለውን ቶፒክ ይሆናል። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ ማድረግ የደውል ምልክቷን በመጫን አዳዲስ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ኦኬ እንጀምር። ኮስት ኦፍ ካፒታል ስንል ምን ማለት ነው? ኮስት ኦፍ ካፒታል ስንል ስራችንን በመንሰራበት ሰዓት ከተለያየ ቦታ ገንዘብ እናሰባስባለን። በብድር ሊሆን ይችላል ወይም ደግሞ የባለቤትነት ድርሻችንን አክሲዮን በመሸጥ ሊሆን ይችላል ወይም ቦንድ በመሸጥ ሊሆን ይችላል ተበድረን ልንሰራ እንችላለን። ስለዚህ ለዛ ለተበደርነው ወይም ለተጠቀምነው ካፒታል ለወሰድነው ፋይናንስ ክፍያ መክፈል አለብን። ወይ ኢንተረስት መክፈል አለብን ወይ ዲቪደንድ መክፈል አለብን። something ለዛ ቢዝነሱን ለምንሰራበት ካፒታል መክፈል አለብን የሆነ አማውንት። ያንን ነው cost of capital ነው። So the minimum rate of return that the firm must be earned on its investment to compensate its investor for the use of their capital. ስለዚህ ኢንቨስተሮቹን ካፒታል በመጠቀማችን ምክንያት at minimum ለነዛ ብሩ ለሰጡ ቦንድ ሊሆን ይችላል በአክሲዮን ሊሆን ይችላል ገንዘቡን ለሰጡን ሰዎች at minimum ፊርሙ ምን ያክል ከኢንቨስትመንቱ ማትረፍ አለበት። ያቺን ነው cost of capital ነው። The appropriate discount rate for the cost of capital may be called ምን እንለው አንዳንድ ጊዜ opportunity cost ልንለው እንችላለን ወይም required rate of return ወይም average weighted average cost of capital ልንለው እንችላለን ማለት ነው። ነገር ግን cost of capital ማለት የሰውን ገንዘብ በመጠቀማችን ምክንያት ለዛ የሚያስፈልገውን at minimum ምን ያክል ድርጅቱ ሪተርን ማምጣት አለበት ነው። ለምንድን ነው ይሄንን ኮስት ኦፍ ካፒታል የምናየው ወይም ዲተርማይን ማድረግ ያለብን ካልን for capital budgeting decision to minimize the cost of capital and to boost the value of the firm የፊርሙ ቫልዩ ለማሳደግ ወይም ደግሞ ያለብንን የኮስት ኦፍ ካፒታል ለማወቅ ኢንቨስትመንታችን ላይ ውሳኔ ለመወሰን ካፒታል ዲሲሽን ለመወሰን ካፒታል በጀቲንግ ዲሲሽን ለመወሰን ኮስት ኦፍ ካፒታል ማወቅ አለብን ማለት for a capital structure። ሁለተኛው ደግሞ ለምሳሌ mixing of debt and equity ምን ያክል ፐርሰንቱ የድርጅታችን ፋይናንስ በብድር ምን ያክል ፐርሰንቱ ደግሞ በኢኩዊቲ ይሁን። እንደዚህ አይነት ውሳኔዎችንም ለመወሰን cost of capital ማወቅ አለብን። and for other decision ለምሳሌ ሊዝ ለማድረግ ወይም purchase ለማድረግ to bond refunding or to working capital decision and other source of finance we should have a good understanding of a cost of capital and also it helped us in order to regulating utility companies። ብዙ ጊዜ ዩቲሊቲ የምንላቸው በሞኖፖል ምርታቸውን የሚያቀርቡ ድርጅቶች ህዝቡን ማኒፑሌት እንዳያረጉ በሬጉሌተሪ ቦዲ ምን ዲተርማይን ይደረግላቸዋል ኮስት ኦፍ ካፒታል ቱ ኢንቨስተር ዲተርማይን ይደረግላቸዋል ማለት። ስለዚህ ኮስት ኦፍ ካፒታል ማወቅ ምን ያክል ኮስት ኢንከር ያደርገናል፣ ብንበደር ምን ያክል፣ በራሳችን ገንዘብ ብንሰራ ምን ያክል፣ አክሲዮን ብንሸጥ ምን ያክል ኮስት ኢንከር ያደርገናል የሚለውን ለመለየትና ውሳኔ ለመወሰን ይጠቅመናል ማለት ነው። ኦኬ so cost of capital component, the cost of capital component it can be different ሊሆኑ ይችላሉ። the cost of capital must be reflect the average cost of various source of long term fund used the weighted average cost of capital እንለዋለን። ኮምፖነንት ምላች ለምሳሌ እናየዋለን። በብድር ሊሆን ይችላል፣ preferred stock ሊሆን ይችላል፣ አክሲዮን ሊሆን ይችላል፣ ሌሎችም ሊሆን ይችላል። ይሄን ነው components of capital ነው። ለካፒታሉ ወይም ደግሞ ድርጅቱ ያለው ካፒታል ከምን ነው የተዋቀረ and the cost of capital ስንል ወይም capital component is the one of the types of capital used by the firm to raise money and this capital component are the source of funding come from investor። ከየት የመጡ ኮምፖነንት ለምሳሌ ከዴፕት ሊሆን ይችላል፣ ከብድር ሊሆን ይችላል። አንደኛው ካፒታላችን ኮምፖነንት ከፕሪፈርድ ስቶክ ሊሆን ይችላል፣ ልዩ ጥቅም ያለው የአክሲዮን ባለቤትነት ማለት and new common stock issue ከማረግ ሊሆን ይችላል ካፒታል የምናገኝ ወይም ደግሞ ያስቀመጥነውን ሪቴን ኢርኒንጋችንን ይሆናል ለፕሮጀክታችንን ፋይናንስ ለማድረግ የምንጠቀመው። ስለዚህ these are the components of capital ማለት whether debt ሊሆን ይችላል whether preferred stock ሊሆን ይችላል whether new common equity ሊሆን ይችላል ኢሹ ያደረግነው ወይም ደግሞ ሪቴን ኢርኒንጋችንን በመጠቀም ነገር ግን እና account payable accrued payable deferred tax are not a source of funding that come from ከኢንቨስተር የሚመጡ ቢሆኑ እንደምናንቆጥራቸው ማለት ነው
እንደ ፈንዲንግ ወይም ደግሞ እንደ ፋይናንስ እንደ ካፒታል ኮስት አንቆጥራቸው ማለት ነው። But account payable, accruals, deferral tax are not the source of funding that come from investor ማለት ነው. And the cost of capital related to cost of new funds needed to be finance the project, and the cost of fund raised in the not the cost of fund raised in the past ነው። ስለዚህ cost of capital determine በምናደርግበት ጊዜ we should be determine the cost of new fund ስለ አዲሱን ፈንድ ነው ወይም ደግሞ አዲስ ምን ሰበሰበው ካፒታል ነው ኮስት ኦፍ ካፒታል ዲተርማይን የምናደርገው እንጂ በፊት ሬዝ ያደረግነው በፊት ጀነሬት ያደረግነው የካፒታል ወይም ሬዝድ ያደረግነው ካፒታል ኮስት ኦፍ ካፒታል የምንሰራው ማለት and it used primarily to make decision which involve raising and investing new capital ይሄንን ኮስት ኦፍ ካፒታል የምንጠቀመው ካልኩሌት አድርገን የምናገኘው always current የሆነ ዳታ ለዚህ ነው ምንድነው generally the cost of capital should be include a specific cost of each source of finance today not the historical based cost reflected by existing financing in the firm's book ማለት ስለዚህ cost of capital ስንሰራ always whether የተለያየ ሶርስ ሊሆን ይችላል ቅድም እንዳየነው በዴብት ሊሆን ይችላል በፕሪፈራል ስቶክ ሊሆን ይችላል በኒው ኮመን ኢኩዊቲ ሊሆን ይችላል በሪቴን ኢርኒንግ ሊሆን ይችላል ስለዚህ ዛሬ ላይ ያንን በዛ ተጠቅመን ካፒታል ሬስ እናደርግ ኮስት ኦፍ ካፒታል ምን ያክል ነው ብለን ነው እንጂ የምንሰራው ወደ ኋላ ሄደን በፊት ስንት ነበር ይያልን አይደለም ኮስት ኦፍ ካፒታል የምንሰራው ማለት ኦኬ ናው እስቲ ኮስት ኦፍ ካፒታልስ ኦፍ ሎንግ ተርም ዴብትን የረጅም ጊዜ ብድር ብንበደር የዚህን ኮስት ኦፍ ካፒታል እንዴት ነው ዲተርማይን የምናደርገው እንዳትረሱ ኮስት ኦፍ ካፒታል ስንል የረጅም ጊዜ ብድር ከተበደርን ወለድ እንከፍላለን ስለዚህ at a minimum ያ ድርጅት ያቺን ወለድ የሚከፍላትን አማውንት እንኳን ጀነሬት ማድረግ አለበት ያቺን አማውንት ነው ኮስት ኦፍ ሎንግ ተርም ዴብት የምንለው ማለት then this cost of long term debt it is after tax ነው ዲተርማይን የምናደርገው after tax cost today of rising long term fund through borrowing ማለት ለምንድነው ብድር ተበድረን ምን ሰራ ከሆነ ምን አለን ታክስ አድቫንቴጅ አለ ምክንያቱም ታክስ ከመክፈላችን በፊት ኢንተረስቱን መቀነስ እንችላለን ስለዚህ ታክስ ዲዳክተብል ነው ማለት so pre-tax should be adjusted ማለት ለዚህ ነው ኮስት ኦፍ ዴትን ለማግኘት ምን መጀመሪያ ማን መቀነስ አለብን ታክስ ኢፌክቷን መቀነስ አለብን አፍተር ታክስ ኮስት ኦፍ ዴት ማለት ኢንተረስት አለ ወይ ኢንተረስት ሬቱ before tax minus tax saving ማለት ለዚህ ነው እንደዚህ የምናደርገው KD የምንለው cost of debt before tax ነው KDT ደግሞ ስንል cost of debt የታክስ ኢፌክቱን ስንቀንስ ማለት ስለዚህ ትክክለኛው ከታክስ በኋላ ያለውን የኮስት ኦፍ ዴት የምናገኝበት ሬቱ ስንት ይሆናል ማለት ነው cost of debt into 1 minus tax ይሆናል ማለት ምን ማለት ነው ይሄ የረጅም ጊዜ ብድር እየተበደረን ስለሆነ ለዛ at minimum interest charge እንደረጋለን ያቺን ሚኒመም አማውንቷን ኢንተረስት ፊርሙ ጀነሬት ማድረግ አለበት ያቺ እዚህ ጋር የምናገኛት ለምሳሌ ኮስት ኦፍ ዴቱ ምን ይሆናል ማለት ነው ኮስት ኦፍ the long term borrowing ማለት ስለዚህ በዚህ ፎርሙላ ማግኘት እንችላለን ማለት ነገር ግን እቺ KD1 ራሱ እንዴት እናገኛለን ኮስት ኦፍ ዴቷን እንዴት እናገኛለን ኮስት ኦፍ ዴቱን ቢፎር ታክሱ ማለት ኮስት ኦፍ ዴት ቢፎር ታክሱን ለማግኘት ኮስት ኦፍ ዴት ቢፎር ታክሱን ለማግኘት ምን እንደምናደርገው ኢንተረስት ሬቱን ፕላስ 1000 ማይነስ ኔት ፕሮሲድ ዴት ዲቫይድድ ባይ n numbers of n አመቱ ነው ስንት ጊዜ ነው የሚቆየው የተበደርነው ብድር and divided by again net proceed plus 1000 divided by 2 በማረግ cost of long term debt before taxን KD ማግኘት እንችላለን ማለት ND ማለት ምን ማለት ነው the net proceed fund actually received from a security net of floating cost ነው የመሸጫ ዋጋዎችን ወይ floating cost ምንላቸው the cost that related to the issuing and the selling of ለምሳሌ ቦንድ የምንሸጥ ከሆነ ምን እናደርጋለን ቦንድ የምንሸጥበት ወጪ እናወጣለን ያንን floating cost እንለዋለን
ኢሹ መደረግ አለበት ማስታወቂያ መነገር አለበት ቦንዱ መዘጋጀት አለበት ስለዚህ ኔት ፕሮሲድ የምንለው ከዋና ከመሸጫ ዋጋው ላይ ፍሎቲንግ ኮስቶችን ከቀነስን በኋላ ያለው ነው ማለት ነው ለምሳሌ ኤኑ ደግሞ ምንድነው ነምበርስ ኦፍ ኢየር ማቹሪቲ ነው ምን ያክል ጊዜ ነው የተበደርነው ብድር የሚቆየው አይ ደግሞ the periodic interest payment on loan በተበደርነው ብድር ላይ ምን ያክል ኢንተረስት ነው የምንከፍለው የሚለው ማለት ነው ለምሳሌ በኤግዛምፕል ስናየው this company is contemplating selling 10 million worth of 20 year 9% annual coupon bond ነው ስለዚህ 10 ሚሊዮን ብር የሚያወጣ annual coupon rate 9% የሆነ ለ20 ዓመት የሚቆይ ቦንድ እያንዳንዱ per value በስንት ብር የሚሸጥ per value 1000 ብር የሆነ ነገር ግን አጠቃላይ የተሸጠው አማውንት የስንት ብር 10 ሚሊዮን ወርዝ የሚያወጣ ቦንድ ነው የሸጠው since a similar risk bond earned return is greater than 9% the firms must sell the bonds for 980 ብር ወይም ዶላር ማለት ነው ተመሳሳይ አይነት ቦንዶች ገበያው ላይ ከ9% በላይ የተሸጡ ስለሆነ ማርኬት ሬቱ ከስቴት ሬቱ ስለሚበልጥ በዲስካውንት ነው መሸጥ ያለበት ይሄ ፊርም ስለዚህ ያንን ቀንሶ በስንት ሸጠ በ980 እየሸጠው ያለው የቦንዱ 100 ብር 1000 ብር የሚያወጣውን ቦንድ በ980 ነገር ግን ፍሎቲንግ ኮስት ደግሞ አለበት ተጨማሪ ይሄንን ባንክ ኢሹ ሲያደርግ ለኢንቨስትመንት ባንክ ለአንደርራይተር ወይም ለሌላ ኮሚሽን ለሚከፈለው ቦንዱን ለሚያሻሽጡ 2% ይከፍላል ዜን የ1000 ብር የፐር ቫልዩ 2% ስለሆነ የ1000 2% ስናወጣ 20 ብር ዜን ታክስ ሬት ስንት ተሰጥቶናል 40% ተሰጥቶናል ዜን ሪኳየርድ ኮምፒውት አፍተር ታክስ ኮስት ኦፍ ቦንድ ነው የተጠየቅነው ኮስት ኦፍ ዴት ማለት ነው የረጅም ጊዜ ብድር ቦንድ ተበድረናል ስለዚህ የዚህን ኮስት ኦፍ ዴቱ ነው ስሩ የተባለው ስለዚህ ኔት ፕሮሲዱን አውጥተናል የሸጥንበት በዲስካውንት የሸጥንበት ቦንድ 980 ሲቀነስ 20 ፍሎቲንግ ኮስቱ ስንት ይሆናል 960 ይሆናል ኢንተረስት ሬቱ 9% ነው ስቴት ሬቱ አዝጋ ያለችው ዜን በ1000 ስናባዛው ስንት ይሆናል 90 ብር ይሆናል ነምበርስ ኦፍ ፔሪዮዱ ስንት ነው 20 ነው ታክሱ ስንት ነው 40 ነው ስለዚህ ኬዲውን ማግኘት እንችላለን ማለት ኬዲውን ለማግኘት ቅድም ባገኘነው ፎርሙላ ቁጥሮች መተካት ነው 1000 ማይነስ ኔት ፕሮሲድ 960 ነች ሲካፈል ለ20 ምክንያቱም ኤኑ 20 ነው አዩ 90 ነው ዜን ከታችን በዚህ መልክ ስንሰራው ኬዲው ስንት ሆነ ማለት ነው 9.4% አለው which means የኮስት ኦፍ ቦንዱ የቦንዱ ኮስት ቢፎር ታክስ ከታክስ በፊት ታክስ ኮንሲደር ከማረጋችን በፊት ምን ያክል ነበር 9.4% ስለዚህ አት ኤ ሚኒመም ድርጅቱ ይሄንን ቦንድ ተጠቅሞ ከስንት በላይ ጀነሬት ማድረግ መቻል አለበት ማለት ነው ከ9.4% በላይ ሪተርን ሊያመጣ ይገባል በዚህ በቦንድ የወሰነው ገንዘብ ማለት and after tax cost of debt ደግሞ ለማግኘት ይሄንን ፎርሙላ ነው የምንጠቀመው ያው KD into 1 minus tax ነው ስለዚህ KDን አግኝተናል 1 minus tax ደግሞ 40% አግኝተናል ስንት ሆነ 5.6% ነው ከታክስ በኋላ ከዚህ ቦንድ ጀነሬት ማድረግ ያለብን ወይም ደግሞ ይሄንን የዚህን ቦንድ ይሄንን ገንዘብ ላበደሩን ሰዎች ሳቲስፋይድ ለማድረግ ወይም ደግሞ ለነሱ የሚገባውን ክፍያ ለመክፈል አት ሚኒመም 5.6% በላይ ይህ ቦንድ ሪተርን ማምጣት አለበት ማለት ነው the explicit of cost of debt tend to be less expensive for other than other form of finance source ከሌሎች ስናነጻጽረው በሎንግ ተርም ዴፕት ስንሰራ ወይም ኮስት ኦፍ ዴፕቱ ያነሰ ነው ለምንድን ነው የሚያንሰው በሁለት ምክንያት ነው አንደኛው bond holder have a great security than preferred stock in common stock ነው which means ከፕሪፈርድ ስቶኮችም ይሁን ከኮመን ስቶኮችም ይሁን ቀድሞ ፕሪፈረንሻል ራይት ያላቸው ማን ናቸው ቦንድ ሆልደሮች ናቸው ወይም አበዳሪዎች ናቸው ድርጅቱ ቢከስር እንኳን መጀመሪያ ንብረቱ ተሽጦ ለቦንድ ሆልደሮች ወይም ደግሞ ለአበዳሪዎች ነው ገንዘብ የሚከፈለው ስለዚህ ሪስኩ ዝቅተኛ ነው ማለት ሪስኩ ዝቅተኛ ከሆነ ደግሞ ለነሱ ምን ከፍለው ሬቱ ምን ይላል ማለት ነው ዝቅ ይላል ማለት
ሌላኛው ታክስ ዲዳክተብል ነው። በብድር ምንሰራ ከሆነ ታክስ ከመክፈላችን በፊት ኢንተረስት እንቆርጣለን። የብድሩን ኢንተረስት ዲዳክት ማድረግ እንችላለን። ስለዚህ ታክስ አድቫንቴጅ አለው ኤንድ በጣም ሴኩሪቲ ስላለው ሪስኩም ይቀንሳል። ስለዚህ ከሌሎች ሶርስ ኦፍ ፋይናንሶች አንፃር በብድር መስራት ኮስት ኦፍ ካፒታሉ ዝቅተኛ ነው ማለት። ሌላኛው ኮስት ኦፍ ፕሪፈርድ ስቶክ ነው። ኮስት ኦፍ ፕሪፈርድ ስቶክ የምንለው ደግሞ ሰምታይምስ ራዘር ዛን ቦሮዊንግ ከምንበደር ይልቅ ምን እናደርጋለን? ፕሪፈርድ ስቶክ ኢሹ በማድረግ ካፒታል ሬዝ እናደርጋለን። ፕሪፈርድ ስቶክ የምንለው ልዩ ጥቅም ያለው የባለቤትነት ድርሻን ነው የምንሸጠው ማለት። ፕሪፈረንሻል ራይት ያላቸው የባለቤትነት ጥቅም ያላቸውን በመሸጥ ነው። ለምሳሌ ገንዘብ አጥተናል፣ ድርጅታችንን ፋይናንስ ማድረግ ፈልገናል፣ ከምንበደር ይልቅ ፕሪፈረንስ ስቶኮች እንሸጣለን። የልዩ ጥቅም ያላቸው የአክሲዮን ድርሻዎችን በመሸጥ ገንዘብ እንሰበስባለን ማለት። ዜን ይሄ ምንድነው? ታክስ አጀስትመንት ኢዝ unnecessary ወይም ደግሞ የለም ታክስ አጀስትመንት በፕሪፈርድ ስቶክ አናገኝም ማለት። Firms often pay dividend on preferred stock because if they fail to do so ይላል። በነገራችን ላይ ፕሪፈርድ ስቶኮች በተከታታይ ምን ማግኘት አለባቸው? ዲቪደንድ መክፈል አለብን ለነሱ። ስለዚህ ኮስት ኦፍ ካፒታላችን ምንድነው የሚሆነው? በብድር ጊዜ ኢንተረስት እንደምንከፍለው ሁሉ በፕሪፈርድ ስቶኮች ደግሞ ለአክሲዮን ባለቤቶች ዲቪደንድ መክፈል አለብን። ይሄንን ኦፍትሊ መክፈል አለብን። ካልከፈልም ምን ይሆናል? they cannot pay dividend on their common stock። ለፕሪፈርድ ስቶኮች ሳንከፍል ለማን መክፈል አንችልም? ለኮመን ስቶክ መክፈል አንችልም። and they will find it difficult to raise additional fund in the capital markets unless we paid for a preferred stock። ለፕሪፈርድ ስቶኮቻችን በተከታታይ ዲቪደንድ ማንከፍል ከሆነ የትርፍ ክፍፍል ማናከፍል ከሆነ ተጨማሪ ሌላ ጊዜ ካፒታል ጀነሬት እናድርግ ብንል ካፒታል ማርኬት ላይ እኛን አምኖን ገንዘቡን የሚሰጠን ሰው እናጣለን ማለት ነው። and in some case preferred ስቶኮች ምን አይነት ራይት አላቸው? ኮንትሮል ራይት ይኖራቸዋል። ፊርሙን ኦን የማድረግ ወይም ኮንትሮል የማድረግ ራይት ይኖራቸዋል አግሪመንቱ ላይ። ስለዚህ ለነሱ ዲቪደንድ መክፈል አለብን። ያ የምንከፍለውን ዲቪደንድ ነው እንደ ኮስት ኦፍ ፕሪፈርድ ስቶክ የምንቆጥረው ኮስት ኦፍ ካፒታል የምንለው ማለት። ዜን ኮስት ኦፍ ፕሪፈርድ ስቶክን ለማግኘት ይሄንን ፎርሙላ የምንጠቀመው annual preferred stock dividend per share divided by net proceed from the sale of stock ማለት ነው። ስለዚህ በየአመቱ በአንዷ ፕሪፈርድ ስቶክ ምን ያክል ዲቪደንድ ተከፈለ፣ ዜን ኔት ፕሮሲዱ የተሸጠበት ፕሪፈርድ ስቶክ የተሸጠበት ኔት ፕሮሲድ ምን ያክል ነው የሚለውን በመጠቀም ኮስት ኦፍ ፕሪፈርድ ስቶክን ማግኘት እንችላለን። ለምሳሌ this company contain issuing 10% preferred stock that expected to sell for it 87 per share value. The cost of issuing and selling of stock is expected to be 5 ብር. What is the cost of stock ነው የተጠየቀው። ምን ማለት ነው ይሄ የተጠየቀው? ይህ ድርጅት ምንድነው ማድረግ የፈለገው? 10% የሚሆነውን ፋይናንሱን በፕሪፈርድ ስቶክ ኢሹ ማድረግ ፈልጓል። አንዷ ፕሪፈርድ ስቶክ የምትሸጥበት ዋጋ ደግሞ ስንት ነው? 87 ብር ፐር ሼር። አንዷ የፕሪፈርድ ስቶክ ቫልዩ በ87 ብር ትሸጣለች። ነገር ግን አንዷን ለመሸጥ ደግሞ ምን ያክል ሴሊንግ ኮስት ወይም ኢሹዊንግ ኤንድ ሴሊንግ ኮስት ምን ያክል አለብን? 85 ብር አለብን። ስለዚህ ኔት ፕሮሲዱን ለማግኘት የመሸጫ ዋጋው 87 ሲቀነስ ፍሎቲንግ ኮስቱ 5 82 ይሆናል። ዲቪደንድ ፐር ሼሩን ደግሞ ለማግኘት 10% ስለሆነ ፕሪፈርድ ስቶኮች ከጠቅላላው ኢንቨስትመንታችን 10% ስለሆነ የተሸጠበትን ዋጋ 10% እናወጣለን ማለት 87 ከሆነ የሸጥነው የዚህን 10% ስናወጣው 8.7 ይሆናል። ዜን ኮስት ኦፍ ፕሪፈርድ ስቶካችን ምን ይሆናል ማለት ነው? ዲቪደንድ ፐር ሼሩ ዲቫይድድ ባይ ኔት ፕሮሲድስ ኦፍ ዘ ሼሩ ስንት ሆነ ማለት ነው? 10.6% ሆነ ማለት። እንግዲህ እንደምታዩት ነው ቅድም በቦንድ ስንሰራው ኮስት ኦፍ ካፒታሉ ስንት ሆነ? በዴብት ስንሰራው በብድር ብንሰራው ኖሮ ኮስት ኦፍ ካፒታላችን ስንት ነው? 5.6 ነው። በፕሪፈርድ ስቶክ የምንሰራው ግን ከሆነ ስንት ነው? 10.6። ምን ማለት ነው? ይህንን ፋይናንስ በፕሪፈርድ ስቶኮች በኩል የምናገኝ ከሆነ ኢንቨስትመንታችን አትሊስት 10.6 ሪተርን ሊኖረው ይገባል። ከዛ በላይ ሊኖረው ይገባል። በኮመን ስቶክ በቦንድ ምንሰራ ግን ከሆነ ወይም በብድር ምንሰራ ግን ከሆነ
ኮስት ኦፍ ካፒታላችን ትንሽ ነው ምክንያቱም ቅድም ያለው ነው ሪስኩ ዝቅተኛ ስለሚሆን ለቦንድ ሆልደሮቹ እና ታክስ አድቫንቴጅ ስላለው ማለት ኦኬ ሌላኛው ኮመን ስቶክ ነው the common stock ነው አሁን ቅድም እንዳየነው በቦንድ መስራት እንችላለን በፕሪፈርድ ስቶክ ፋይናንስ ማድረግ እንችላለን ሌላኛው the cost of common stock ነው the cost of common stock is a minimum return the firms must be earned on the common stock capital to maintain its share price ነው ስለዚህ ይሄንን common stock ደግሞ ሪቴን ኢርኒንጉን በመጠቀም የራሳችንን ያስቀመጥነው ሪቴን ኢርኒንግ በመጠቀም ፋይናንስ ልናደርግ እንችላለን ፕሮጀክታችንን ወይም አዳዲስ ኦርዲነሪ ኮመን ስቶኮችን በመሸጥ ድርጅታችንን ፋይናንስ ልናደርግ እንችላለን so in determining the components of cost of equity the cost of these two different types of equity must be considered ስለዚህ በሪቴን ኢርኒንግ ስንሰራውና በኢሹዊንግ ኦፍ ኒው ኮመን ስቶክ ስንሰራው ኮስት ኦፍ ካፒታላችን ሊለያይ ይችላል ስለዚህ ለየብቻ ነው ካልኩሌት ማድረግ ያለብን cost of retained earnings ስንል አሁን retained earnings አድርገን በየጊዜው ከምናገኘው ዲቪደንድ ላይ ሪቴን ያደርግን የምናስቀምጠው አማውንት አለ ያ የራሳችንን ገንዘብ ለራሳችን ፕሮጀክት ልንጠቀመው እንችላለን ነገር ግን ያንን retained earnings ሌላ ቦታ ኢንቨስት ብናደርገው ኖሮ ምን ያክል ሪተርን ያመጣልን ነበር ወይም ደግሞ ይሄን ሪተርን earning በመጠቀማችን ምክንያት ምን ያክል ኦፖርቹኒቲ ኮስት ነው ያጣ ነው የሚለውን ነው ካልኩሌት የምናደርገው The return on dividend foregone by equity shareholder and the firms should retain earning only if it is can earn at least as much as the stockholder could earn on alternative investments of equivalent risks ማለት ነው alternative investments ላይ ኢንቨስት ብናደርገው ኖሮ የተቀመጠው ገንዘብ ምን ያክል ሪተርን ያመጣ ነበር አሁን ግን ራሳችን በመጠቀማችን ምክንያት ኮስት ምን ያክል ኮስት ነው ኢንከር ያደርግነው ብለን ካልኩሌት የምናደርግበት ነው ኮስት ኦፍ ሪቴን ኢርኒንግ ነው this rate of return stakeholder which expected to earn on other investments of equivalent risk its required rate of return on common stock ማለት ቀደም እንዳልኳችሁ okay estimating cost of common stock equity is more difficult than estimate of cost of debt and preferred stock ቀደም ካየናቸው ሁሉ ትንሽ ዲፊካልት የሚሆነው ይሄ አሁን የምናየው የኮመን ስቶክ ኮስት ኦፍ ኮመን ስቶክን ካልኩሌት ማድረግ ነው ይሄንን ካልኩሌት ለማድረግ ግን ሶስት ሜቶዶች አሉ however three method can be solved this cost of common equity ማለት የመጀመሪያው ዲስካውንትድ ካሽ ፍሎ የምንለው ወይም ጎርደን ሞዴል የምንለው ነው ሁለተኛው the capital asset pricing model ሶስተኛው ደግሞ bond yield plus risk premium approach የምንለው ማለት ስለዚህ በእነዚህ በሶስት ሜቶዶች በመጠቀም የኮስት ኦፍ ኮመን ኢኩዊቲ ምን ማድረግ እንችላለን ማለት ነው ዲተርማይን ማድረግ እንችላለን ዘ ጎልደን ሞዴል ደግሞ የምንለው እንዴት ነው ኮስት ኦፍ ኮመን ስቶክን ዲተርማይን የምናደርገው የሚለውን ፎርሙላ እንጠቀማለን ጎልደን ሞዴል ይህ የሚለን ኔክስት ይር አኑዋል ዲቪደንድ ፐር ሼር ለኢንትሪንሲክ ቫልዩ ወይም ደግሞ ለፕራይስ ኦፍ ዘ ሼሩ እናካፍልና ፕላስ ግሮዝ ሬቱን በምን ያክል ነው እየጨመረ የሚሄደው የሚለውን ስንደምርበት ኮስት ኦፍ ኮመን ስቶክ እናገኛለን ይህ ማለት እንግዲህ ዲቪደንድ ይሉንና ካፒታል ጌኑን ነው የሚያሳየን ማለት ነው then KS የሚወክልልን required rate of common stock ነው D1 next year annual dividend share የሚወክልናል G ደግሞ constant rate of growth in dividend ዲቪደንዱ በየአመቱ እየጨመረ የሚሄድበት የግሮዝ መጠን ነው and P note ደግሞ intrinsic value of the stock which is the present value of expected cash flow stream discounted at a common stock ማለት ነው ይሄ ደግሞ ወደ present value አምጥተን ዛሬ ላይ የዛ የአክሲዮን ዋጋ ምን ያክል ነው ብለን ሜጀር የምናደርግበት so some since common stock dividends are paid for after tax no tax adjustment is required ምክንያቱም ዲቪደንድ የሚከፈለው already tax ተከፍሎ ከኔት ኢንካም ከታክስ በኋላ ባለ ኔት ኢንካም ስለሆነ ዲቪደንድ የሚከፈለው ምንም አይነት ታክስ አድጀስትመንት የለም ማለት and intrinsic value the value of an asset based on particular investor estimated of the asset expected cash flow and riskiness of that flow በመጠቀም ወይም ደግሞ expected cash flow ወደ present value በማምጣት ነው
intrinsic value measure የምናደርገው then this intrinsic value may be different from the asset current market or book value ይሄ ወደ present value ስናመጣው ግን ከማርኬት value ወይም ከbook value ከሼሩ የማርኬት value ወይም የbook value ጋር ሊለያይ ይችላል ማለት and the next year annual dividend share it can be estimated relatively easy ቀላል ነው ቀደም ባየነው የዲቪደንድ ያለውን ሬቱን በፐርሰንት በማባዛት ዲቪደንድ ፐር ሼር ማየት እንችላለን ወይም ደግሞ ኔት ኢንካም አፍተር ታክሱን ለነምበርስ ኦፍ አውትስታንዲንግ ሼሮች ለተሸጡት የአክሲዮን መጠኖች በማካፈል ዲቪደንድ ፐር ሼር ማግኘት እንችላለን ነገር ግን ይሄንን ጎርደን ሞዴል ስንጠቀም ትንሽ የሚያስቸግረን ምንድነው ግሮዝ ሬቱ ማግኘት ነው በምን ያክል ፐርሰንት ነው ያደገ የመጣው የዲቪደንዱ ሬት ወይም ግሮዝ ኮንስታንት ሬቱ ማግኘት ነው ኦኬ ሁለት ሜቶዶች አሉ ይሄንን ግሮዝ ሬት ዲተርማይን ለማድረግ ሂስቶሪካል ሜቶድ እና ሪቴንሽን ሜቶድ የምንላቸው አሉ ሂስቶሪካል ሜቶድ የምንለው ባለፉት አመታት ዲቪደንድ ምን ያክል ነበርና በምን ያክል እያደገ መጣ የሚለውን በመጠቀም ግሮዝ ሬቱን ዲተርማይን ማድረግ እንችላለን ስለዚህ ለምሳሌ በዚህ ኤግዛምፕል assume ABC company wish to determine it is common stock equity capital ነው common stock equity capital determine ለማድረግ ማርኬት ፕራይሱ ተሰጥቶናል ፒኖቱ 50 per share and the firm is expected to pay dividend ደግሞ በእያንዳንዱ ሼር 4 ብር ለመክፈል 26 ላይ ለመክፈል ታስቧል ላለፉት አመታት ደግሞ ዲቪደንድ ሲከፈልበት የነበረው ደግሞ ተሰጥቶናል ዲቪደንድ ፐር ሼር 2005 ላይ 3.8 ነው 2004 ላይ 3.62 ነው እንዲያለ ተሰጥቶናል ዜን አሁን ምን እንደምናደርገው በየአመቱ በምን ያክል ከፍ ያለ መጣ ነው ለምሳሌ ከ2010 ወደ 2001 ሲሄድ በ0.15 ነው ልዩነቱ ከ2001 ወደ 2002 ሲሄድ 0.21 ነው ከ2002 ወደ 2003 ሲሄድ ደግሞ 0.14 ነው እንዲያለ ልዩነቱን አውጥተናል ዜን ምንድነው የምናደርገው sum up the growth rate in dividend ነው ስለዚህ ይሄንን እዚህ ጋር የምናየው ቤዝ ዜሩን 2000 ስለተጠቀምን ያለፉትን 5 አመታት ዳታ ነው የወሰደው ዜን ያደጉበትን ለዚህ ነካው ለምሳሌ 0.15ን ቤዝ 2000 ስለሆነ ለ2000 and 0.21ን ዜን ቀጣይ 2001 ስለሆነ ለ2001 and 0.14ን ቀጣይ 2002 ስለሆነ እንደዚህ ያደረግን እናካፍላለን ማለት sum of growth rateአችን ስንት ይሆናል ማለት ነው አጠቃላይ ዲቪደንዱ ያደገበት ሬቱ ምን ያክል ይሆናል 25% ይሆናል ዜን ግሮሱን ለማግኘት ይሄንን ያገኘነው ግሮዙን ሬቱን ለ5 እናካፍለን ምክንያቱም የወሰድነው አመት ምን ያክል አመት ስለሆነ ነው 5 አመት ስለሆነ ስለዚህ the constant growth rateአችን ምን ያክል ሆነ ማለት ነው 5% ሆነ constant growth rate 5% ከሆነ ደግሞ cost of equityን በዚህ ፎርሙላ ማግኘት እንችላለን cost of equityአችን ደግሞ ለማግኘት dividend 1 divided by p naught plus g ነው የምናደርገው already g ለማግኘት ነበር ይሄ ሁሉ የሰራነው g አገኘን d1 4 ተሰጥቶናል p naught 50 ተሰጥቶናል ሲደመር constant rate 5 ነው 8 plus 5 ስንት ይሆናል 13% ስለዚህ በኮመን ስቶክ ኢሹ ካደረግን ምን ያክል ሪተርን አት ሚኒመም ጀነሬት ማድረግ አለብን ማለት ነው 13% ማለት ነው ሁለተኛው ደግሞ ሪቴንሽን ግሮዝ ሞዴል ለምንድነው ግሮዝ ሬት it may be determined based on the retention growth model የምንለው ምን ያክል ነው ሪቴን የምናደርገው በሚለው መሰረት ዲተርማይን ማድረግ እንችላለን ዜን g ለማግኘት ምንድነው የምናደርገው ሪቴንሽን ሬት መልቲፕላይ ሪተርን ኦን ኢኩዊቲ ነው የምናደርገው ሪቴንሽን ሬት ማለት ምን ያክል ነው ከዲቪደንዱ ሪቴን ሬትን ያደረግን የምንመጣው የሚለው ያንን ለማግኘት 1 minus payout ነው 1 minus ምን ያክል ነው የከፈልን ያለው payout ሬቱን በሪተርን ኦን ኢኩዊቲ ስናባዛው ግሮዝን ይሰጣል ነገር ግን አሰብሽኖች አሉ the payout are it the retention b retentionን ደግሞ በb እንወክራለን payout በr ይወከላል retentionኑ በb ይወከላል ስለዚህ retentionን ለማግኘት 1 minus payout are expected to be remain constant አይለዋወጥም payoutም አይለዋወጥም retain ለምሳሌ ከ100% 70% እንደ ዲቪደንድ ሰተን 30% ሪቴን የምናደርግ ከሆነ ሪቴን ሬሺዮአችን 30% ነው ዲቪደንድ payout ሬሺዮአችን ደግሞ 70% ነው አይለዋወጥም
and return on equity expected to be remain constant ከኢኩዊቲው የሚገኘው ሪተርንም ኮንስታንት ነው ይሄንን ፎርሙላ ለመጠቀም እናስብ ከሆነ አስዩም ብለን እነዚህ ማየት አለብን the firm is not expected to issue new common stock or if does we expected the new stocks to be should be sold on its book value ነው ስለዚህ ይሄንን ፎርሙላ የምንጠቀም ከሆነ ለግሮስ ሞዴል አዲስ ኮመን ስቶክ ኢሹ አይደረጉም ምናልባት ከተሸጡ እንኳን በቡክ ቫልዩአቸው ነው እንጂ በማርኬት ቫልዩ አይሸጡም future projects are expected to have the same degree of risk as the firm's existed asset ነው ስለዚህ ወደፊት የሚመጡ ፕሮጀክቶችም ተመሳሳይ የሆነ ሪስክ አላቸው እኚህን ሁሉ አስዩም አድርገን ማንን ዲተርማይን ለማድረግ ነው ግሮዝን ጂን ዲተርማይን ለማድረግ ለምሳሌ በዚህ ኤግዛምፕል ስናየው assume the company is expected to have a constant return on equity constant return on equity ስንት ነው 8.42 ነው and expected payout ደግሞ ስንት ነው አጠቃላይ ከምናገኘው 100% ኢንካም ላይ 40% ወደ ዲቪደንድ ይሄዳል 60% ደግሞ ምን ይሆናል ሪቴን ይሆናል ተብለናል ማለት what is the cost of common equity ነው የተጠየቀው ከቅድሙ ኤግዛምፕል ስለወሰድነው ፒኖቱ 50 ነው ዲ1 4 ተሰጥቷል ስለዚህ ጂውን ለማግኘት ሪቴንሽን ሬት multiplied by return on equity ነው የምናደርገው return on equity ለማግኘት 1 minus payout ratio ነው ነገር ግን እዚህ ጋር ኦሬዲ በ60% ስለተሰጠ ራሱ መጠቀም እንችላለን ማለት ስለዚህ ጂ ለማግኘት 60% ሲባዛ 8.42% አጠቃላይ ስንት ይሆናል ማለት ነው 5% ይሆናል ዲቪደንዱ የሚያድግበት ኮንስታንት ሬትን 5% አግኝተናል ዜን ኮስት ኦፍ ኢኩዊቲ ከዚህ በኋላ ማግኘት እንችላለን ምክንያቱም ጂን ስላገኘ ኮስት ኦፍ ኢኩዊቲ ለማግኘት d1 over p not plus g በማድረግ 13% አግኘን ማለት ነው ከኮስት ኦፍ ካፒታል የምናገኘውን ገንዘብ ሪፋይናንስ ለማድረግ አትሊስት ሚኒመም 13% ይህ ኢንቨስትመንት ጀነሬት ማድረግ አለበት ማለት ነው ሁለተኛው ደግሞ ኮስት ኦፍ ኢኩዊቲ ወይም ኮስት ኦፍ ኮመን ስቶክ ዲተርማይን የምናደርግበት ካፒታል አሴት ፕራይሲንግ ሞዴል ነው ይሄንን ባለፈው ቻፕተር ላይ አይተናል capital pricing model ምንድነው describing the relationship between required return and non-diversified risk of the firms at measured by the beta coefficient ስለዚህ non-diversified የሆኑ ሪስኮች ምን ያክል ነው ኢንቨስትመንቱን አፌክት የሚያደርጉት የሚለውን ዲተርማይን የምናደርግበት ነው and we ይሄንን capital asset pricing model በመጠቀም at a minimum ኢንቨስተሮች ከኛ ሪኳየር የሚያደርጉት ሪተርንን ማወቅ እንችላለን ያንን እንደ ኮስት መውሰድ እንችላለን ማለት then cost of common stock is return required by investor as a compensate for the firm's non-diversified risk ስለዚህ ኢንቨስተሮች ገንዘብ ለኛ በመስጠታቸው ምክንያት at a minimum required የሚያደርጉት non-diversified risk ገንዘባቸውን አፌክት ሊያደርገው ይችላል ስለዚህ ያንን ኮምፐንሴት ለማድረግ ሲሉ required የሚያደርጉበትን ሬት ነው ዲተርማይን ስለዚህ ይሄንን ካፒታል አሴት ፕራይሲንግ ሞዴል ለመስራት ይሄን ፎርሙላ ነው የምንጠቀመው መጀመሪያ ሪስክ ፍሪ ሬቱ ዲተርማይን መሆን አለበት ፕላስ ቤታ ኢንቱ ማርኬት ሬት ማይነስ ሪስክ ፍሪ ሬት ማለት ከዚህ በፊት በነበረው ቻፕተር እንዳየነው የማርኬት ሬቱና የሪስክ ፍሪ ሬቱ ልዩነት ምን ይባላል ሪስክ ፕሪሚየም እንለዋለን ሪስክ ፕሪሚየም ዜን ቤታውን ደግሞ በዚህ በሪስክ ፕሪሚየም አባስተን ሪስክ ፍሪ ሬቱ ላይ ስንደምነው ምን ይሰጣናል ማለት ነው ኮስት ኦፍ ኮመን ስቶክን ይሰጣናል ሌላኛው የኮስት ኦፍ ኮመን ስቶክን ዲተርማይን የምናደርግበት ሞዴል ነው ካፒታል አሴት ፕራይሲንግ ሞዴል የምንለው ማለት ለምሳሌ this company obtained the following information from its investment advisory and it is own analysis ነው ከራሱ አናሊሲስ እና ከኢንቨስትመንት አድቫይዘር ይሄንን መረጃ አግኝቷል ሪስክ ፍሪ ሬት ስንት ነው 7% ምን ማለት ነው በቃ ምንም ሪስክ የሌለው ኢንቨስት ልናደርግበት ለምሳሌ ገንዘባችንን ባንክ ካስቀመጥ ነው ምን አገኘን ማለት 7% ወለድ እናገኛለን ስለዚህ ምንም አይነት ኢንቨስትመንት ስናደርግ ከ7% በላይ ወለድ እንጠይቃለን ስለዚህ ወይም ደግሞ የመንግስትን የግምጃ ቤት ሰነድ ወይም ትሬጀሪ ቢል ብንገዛ ሪስክ ፍሪ ስለሆነ ያችን እንደ መነሻ ነው የምንቆጥረው ዜን ተመሳሳይ ላይ ማርኬት ሬቱ ስንት ነው የዚህ አይነት ሴኩሪቲ 11% ነው ቤታው ተሰጥቷል ይሄን እንዴት ካልኩሌት እንደምናደርግ ባለፈው ቻፕተር ላይ ተና ሪስክ ኤንድ ሪተርን የሚለው ቻፕተር ላይ ቤታ
ቤታው 1.5 ተሰጥቷል and what is the cost of common stock equity ነው የተጠየቅነው ማለት የcommon stock equity ምን ያክል ነው በካፒታል አሴት ፕራይሲንግ ሞዴል ማለት ሪስክ ፍሪ ሬቱ 7% ነው ሲደመር ቤታው 1.5 ነው ማርኬት ሬት 11% ነው ማይነስ ሪስክ ፍሪ ሬቱ 7 ነው ስለዚህ ምን እናደርጋለን 7% ሲደመር 1.5 into 11% minus 7% ስናደርግ ስንት ይሆናል ማለት ነው 13% ይሆናል ስለዚህ at a minimum ይህ ድርጅት ከኮመን ስቶክ የሚያገኘውን ኢንቨስትመንት ለመመለስ 13% ኮስት ኦፍ ካፒታል አለበት ማለት at a minimum 13% ሪተርን ሊኖረው ይገባል ማለት ሁለተኛው ኮስት ኦፍ ካፒታል ዲተርማይን ሶስተኛው ኮስት ኦፍ ኮመን ስቶክ ዲተርማይን የምናደርግበት ቦንድ ይልድ ፕላስ ፕሪሚየም አፕሮች የምንለው ይህ ደግሞ አፕሮች የሚለው ምንድነው this approach added estimated risk premium to the company's own bond yield ነው ከዚህ በፊት ያሉት which is ያየናቸው discounted cash flow እና capital asset pricing model ብዙ subjective judgment ስለሚወስዱ ለምን እንደዛ እናደርጋለን simply bond yieldችን የራሳችን own bond yield ላይ የቦንድ ኢንተረስት ይልዱ ላይ ሪስክ ፕሪሚየሙን መደመር እንችላለን ነው simply add a judgmental risk premium 3 to 5% on a point that interest rate of the firm's own long term debt ነው የራሳችን የሎንግ ተርም ብድር አለ እዛ ላይ ኢንተረስት አለ የዛን ኢንተረስቱን ምን ማድረግ ከ3 እስከ 5% በመደመር የኮስት ኦፍ ኮመን ስቶክ ማድረግ እንችላለን የምንልበት አንደኛው ሜተር ነው ቦንድ ኦፍ ይልድ ፕላስ ሪስክ ፕሪሚየም አፕሮች የምንለው ማለት ለምሳሌ the before tax bond yield የዚህ ካምፓኒ ቀደም የሰራ ነው 9.4% risk premium take over a corporate bond is expected to be ምን ብሏል ኦኬ ሪስክ ፕሪሚየም አሁን ማርኬቱን አላየንም ምንም አላደረግንም የማርኬት ሬቱን አላወጣንም simply assume ያደረግን ሪስክ ፍሪ ሬት ምን ያክል ቢሆን ብሎ ያስባል 4% ቢሆን ያስባል ስለዚህ what is the cost of common stock ከተባለን ምን ማድረግ እንችላለን simply ቦንዱ ላይ የነበረውን ሬት 9.4% ሲደመር 4% ማለት ሲደመር 4% ስለዚህ ሪስክ ፍሪ ሬታችን ሪስክ በፕሪሚየሙን ስንደምርበት በቦንድ ይልድ ፕላስ ሪስክ ፍሪ ሬት ስንት ፐርሰንት ይሆናል ማለት ነው 13.4% ነገር ግን እንዳትረሱ እኚህን 3 ስቴፖች አየነው በዲስካውንትድ ካሽ ፍሎ በካፒታል አሴት ፕራይሲንግ ሞዴል እና በቦንድ ፕላስ ፕሪሚየም ሪስክ ሜተድ የምናየው ኮስት ኦፍ ኮመን ስቶክን ዲተርማይን ማድረግ ትንሽ ስለሚያስቸግር በሶስቱ ሜተዶች ተጠቅመን የኮመን ስቶክን ኮስት ወይም ደግሞ ለኮመን ስቶኮች ኤርን የሚያደርጉትን አት ሚኒመም ጀነሬት ማድረግ ያለብንን ሪተርን ለማወቅ ነው ማለት